ተቆጣጣሪው ዛሬ ይመጣል። የሂሳብ ጉብዝናችሁና ፍቅራችሁን ምታሳዩት ዛሬ ነው። እሺ? ቱዴ ያ ተዘጋጅታችኋል? አዎ። ተዘጋጅታችኋል? አዎ። እሺ። አሁን ተቆጣጣሪው እስኪመጡ እኛ ወደ ክለስ አንገባ። በዚህ አመት 7ቱ የእንግሊዝ ታላላቅ ክለቦች 28 ተጫዋቾችን ቢገዙ የዚህ አማካኝን በእናዋጣ አንድ ቡድን ስንት ተጫዋች ይደርሳል? ተጣጣ ሃያ ስምንት ተጫዋቾችን ቢገዙ እያንዳንዳቸው በነፍስ ወከፍ ስንት ስንት ሊደርሳቸው ይችላል? እሺ ቻር፣ እንዴት ይቻላል? በዚህ አመት እኮ የተሸጡት ተጫዋቾች አስብ ይቻላቸው ደቡና። ቆይ ቻርልስ፣ እኔ ለማለት የፈለግኩት እንደዚህ አይደለም የፈለግኩት። እሺ ሊንዳ ቲቸር፣ እርስዎ ግን ደልደ የሚሉት ትላንትና እርሶ ስለተሸነፈ አይደል? ቬንገር ተጫዋች ብዙ ይባላል። እሺ ደግሞ ጸጥታ፣ ተሸነፉ አይባልም። የእንግሊዝ ዳኞች ሁሌም ስህተት አለባቸው። አርሰናል ላይ ችግር አለባቸው። ትላንትና ሊቨርፑል ምንም አልተጫወተም ነው የምትለው? የመጀመሪያው ጎል ተሻረባቸው፣ ሞራል ይነካል። በዚህ ላይ ባለቀ ሰዓት ሪጎሪ ባለፈው ሳምንት ቼልሲ 5-0 አይደል ያቀማችሁ? ያኛውን በዳኛ አድሮ አሸነፋችሁና አይደለም። በስነ ስርዓት አትናገራት። በቃ ጸጥታ። ምሳሌውን እንለውጠው። ሁለት በተደረገው የሊጉ ጨዋታ 28 ጎሎች ተቆጠሩ። ጸጥታ እና 7 ታጫዎች ነበሩ። እነሱ በነፍስ ወከፍ ስንት ስንት ይደርሳቸዋል? ቲቸር፣ እንዲያበዙ። እሁድ አርሰናል አለባዶ ተሸነፈ። ማንቸስተር ከቶተናም እኩል ወጣ። ቼልሲ አለባዶ ብላክበርንን አሸነፈ። ሌላም ጨዋታ ተደረገ። ቲቸር፣ ሁለት ኳስ አላዩም እንዴ? እሺ ኬሲ፣ አርሴናላችሁም ትበረታላችሁ። ዳኛ ለቅጣት መስጠት ነበርበት እንዴ? ቀጣ ዳኛ ግን መባል አለ ጸጥታ። አሁን የጠየኳችሁ የኳስ ሳይሆን የሂሳብ ጥያቄ ነው። እሺ 28 ሲካፈል ለ7 እሺ ያው እሺ ሲቲ ምን 28 ሲካፈል ለ7 ተሳስተሻል። ሌላ እሺ ኒውተን ምን 13? እንዴት ነው 13 ሊሆን የሚችለው? ጥያቄው አልገባችሁም ወይስ ገብቷችኋል? ገብቶናል። እና እንዴት ነው 13 ምለው ነው? ተከፍሎ ነው ጠነሱ።
እንዴት ነው 13 ሊሆን የሚችለው? እስቲ 13 ሲባዛ በ7 ሊያሳየኝ። እሺ እሺ ሊና እርሶን ስላዩ ደንግጠው ነው እንጂ ጎበዞች ናቸው። እርሶን ስላዩ ናቸው ጎበዞች ናቸው። እንግዲህ ቀለል ያለ ጥያቄ እንጠይቃቸው። የሚመጥናቸው ነገር ጠይቃቸውና መደመር ልስጣቸው? ማካፈል ስጣቸውና ለመደመሩ መጣ። እሺ፣ አሁን ቀለል ያለ ጥያቄ ነው የምጠይቃችሁ። ተረጋግታችሁ የምትመልሱት። እሺ፣ አሁን ቀለል ያለ ነው የምጠይቃችሁ። እሺ፣ አምስት ስኩዌር ስንት ነው? ምን ምን አላችሁ? ጎበዞች ልጆች። እሺ፣ አያችሁ ከተረጋጋችሁ ሁሉ ነገር ቀላል ነው። እስቲ ይህንኑ በማካፈል እንትን እንላለን። እሺ፣ አምስት ሲካፈል ለ25 ስንት ነው? እሺ እሺ ሮሚ ምን? 14 ምን? 14 ጥያቄው ገብቷችሁ? አዎ። ስን ና እስቲ ስራል። እሺ፣ አዎ አምጣ። አዎ የሰው ስንት ይሆናል? ምን ሆናችኋል? ምን ሆናችኋል? ምን ሆናችኋል? ታሪ ምን ሆናችኋል? ምን ሆናችኋል? በእናታችሁ ምን ሆነ? እንደገና ወደ ኋላ ተመልሰን በመጀመር እንስራው። አስራ አራት እሺ፣ አራት ሲደመር አራት ሞሽ፣ ስምንት ሲደመር አራት አስራ ሁለት ሲደመር አራት አስራ ስድስት ሲደመር አራት ምን እነዚህ ልጆች የሚሉት ነገር ትክክል ይሆን እንዴ? አዎ ይታወቃል።